ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንኳን መልካም ዜና አይደለም ይዘን የመጣ ነው። ይሄ አዲሱን በሽታ ይመለከታል። ሊያ ታደሰ የጤና ሚኒስትራችን እንግዲህ የታመመው ሰው ብዛት የተረጋገጠው ማለት ነው 4 እንደደረሰና ሁለቱ ጃፓናይ ሲሆኑ አንዱ የመጀመሪያ ኢትዮጵያዊ ማለት ነው 42 አመት ጎልማሳ ኢትዮጵያዊ እንደሆነ ተረጋግጧል። ብዙ ሰው ጥያቄ ሆኖ ይህ ጃፓናይ ምን ሊያረግ ኢትዮጵያ መጣ የሚለው ነው። ሙሉ መረጃ ስለ ሰውየው አግኝተናል። እባካችሁ ተከታተሉን። ላልሰማ አሰሙና ያለው መረጃ እንንገራችሁ። ሰውየው ማን ነው? የት ሂዷል? እንዴትስ መጨረሻ ወደ ሐኪም ቤት ሊሄድ ቻለ የሚለውን እንደሚከተለው እናቀርብላችኋለን። ሰውየው ጃፓናይ ባለሀብት ነው። በማርች 3 ነው ኢትዮጵያ የገባው። እንደሰማነው ከሆነ ለብዙ አመታት ኢትዮጵያ ውስጥ በተለይ ትምህርት ተኮር የሆኑ እርዳታዎች እንደሚያደርግ፣ ሴሚናሮች፣ ወርክሾፖች እንደሚያዘጋጅና ትምህርት ቤቶች እንደሚከፍት ሰምተናል። ስለዚህ በማርች 3 ተነስቶ ቀጥታ የሄደው ቢሾፍቱ ደብረ ዘይት ነው። እንደሰማነው ከሆነ በቢሾፍቱ ደብረ ዘይት አንድ ታዋቂ ሆቴል አርፎ እንደነበረ፣ እንደዚሁም ኩሪፍቱ መዝናኛ እንደነበረ ሰምተናል። ከዛ ቀጥታ ያመራው አዳማ ነው። አዳማም እንደዚሁ እንደቆየና አዳማ እንደነበረ ሰምተናል። ከዛ ቀጥታ የሄደው እንግዲህ አሰላ ነው። አሰላ እንደዚሁ ለሁለት ቀን ይሁን ለሶስት ቀን አንድ ትልቅ ሆቴል ውስጥ እንደቆየና ከዛም በኋላ ደግሞ ከአዳማ ቀጥላ ያለች አንድ ትንሽ የከተማ አለች፣ ዴራ ትባላለች። ካልተሳሳትኩ 10 ኪሎ ሜትር ወይ 15 ወይ እስከ 20 ኪሎ ሜትር ነው የምትርቀው ከናዝሬት አዳማ ማለት ነው። እዛ አንድ ወርክሾፕ እንደነበረውና እዛ ወርክሾፕ ላይ የኦሮሚያ የትምህርት ሚኒስተር ዶክተር ቶላ እንደዚሁም የአርሲ ፕሬዝዳንት እንደዚሁም የተለያዩ ኦሮሚያ ውስጥ በተለይ አርሲ ውስጥ በትምህርት ዙሪያ ላይ ትልልቅ ስልጣን የነበራቸው ሰዎች ተሰብስበው ሰዎች እንዳወያዩ እዛ ወርክሾፕ ላይ ዴራ ላይ በተካሄደው ማለት ነው። እንደዚሁም የፎቶ ስነ ስርዓት እንደነበረ ሰምተናል ማለት ነው። ከዛም በኋላ እንግዲህ ሰውየው የሚያስመርቀው ትምህርት ቤት ይሁን አንድ ነገር ነበረ። በጣም ከብዙ ሰዎች ጋር ዴራ ላይ እንደተገናኘ ሰምተናል ማለት ነው። እንደዚሁም ሰውየው ከዛ ተነስቶ ወደ ባሌ ድረስ ደርሷል። ባሌም እንደሄደና ተመልሶ ባሌስ ማንን አገኘ፣ ከማጋ ተገናኘ የሚለውን ነገር ሙሉ መረጃ ባይኖረንም ባሌ እንደነበረ ሰምተናል። አሰላ ያለ ወደ ሁለት ቀን አካባቢ ነው ቆየው ሲያመው ማለት ነው። ፊቱን ሸፍኖ አፉን ሸፍኖ ማለት ነው የተለያዩ ፋርማሲዎች መድኃኒት ለመግዛት እንደሄደ አረጋግጠናል። መጨረሻ ላይ እንግዲህ በባለፈው አርብ ይሁን ቅዳሜ ነው እንግዲህ ፌንት ሲያረግ ሰዎች ደብቀው አንከብክበው ወስደው ወደ ህክምና የወሰዱት ማለት ነው። ከዛም በኋላ የተረጋገጠው ማለት ነው። እንደሰማነው ከሆነ ዛሬ ቢቢሲ አማርኛ ይዞት በወጣው መረጃ የአርሲ የኦሮሚያ የትምህርት ቢሮ ዋና ፕሬዝዳንት ዶክተር ቶላ ራሳቸው ከሰውየው ጋር ግንኙነት ስለነበራቸው ፈርተው ለብቻቸው ተገለው እንዳሉ ቃለ መጠይቅ ሰጥተዋል። እንደዚሁም የተለያየ ሰው ወደ ከ127 ሰው በላይ እንደያዙና አሰላም እንደዚሁ ሆቴል ውስጥ የነበሩ አስተናጋጆች ይሁን እንደዛ ሆቴል ውስጥ ሲሰሩ የነበሩ ወደ 40 አካባቢ የሚሆኑ ሰዎች እንደዚሁ ተይዘው እንደተወሰዱ ሰምተናል። በጣም በሚያሳዝናችሁ ሁኔታ የተለያየ ነገር እየተባለ ነው አሰላ ላይ እንደዚሁም አዳማ ላይ። በተለይ አዳማ ላይ ብዙ ነገር እየሰማን ነው። ብዙ ሰው እየታመመ እንደሆነ ሰምተናል። ነገር ግን የተረጋገጠ ነገር የለም። በመጨረሻ ግን እዚህ ጋር ማስተላለፍ የምፈልገው ዋነኛው መልእክት ምንድን ነው? እውነት ይሄን ነገር መቆጣጠር ከተፈለገ ሰውየው የሄደበት ሀገር ይታወቃል።
ለህዝቡ አሳውቀው ማለት ነው ህብረተሰቡን እንዲጠነቀቅ ማድረግ ነው ከደብረ ዘይት ቢሾፍቱ ይጀምራል አዳማ ነበር ከአዳማ ዴራ ነበር ከዴራ ደግሞ አሰላ ነበር ከዛ ባሌ ድረስ ሂዷል ስለዚህ አሁን እንግዲህ በደረሰው መረጃ 6 ሰው ተረጋ 4 ሰው ይቅርታ ተረጋግጧል 127 ሰው በላይ ተይዟል ስለዚህ ከነሱ ውስጥ ደግሞ አይጣፋም የርግጠኛ ነኝ ደግሞ ጤና ሚኒስተር የሰውየው የረገጠበትን ቦታ በጠቅላላ ስለሚታወቅ ያንን ቦታ ቢጎበኝና ቢያይ እንደዚሁም ቁጥጥር ቢያደርግ የተሻለ ይሆናል ብዬ ነው ማስበው ለምን ያደረባችሁ ቦታዎች አሉ መሳይበላባችሁ ቦታዎች አሉ የተገናኛቸው ሰዎች አሉ በተለይ ዴራ እንዳል ነገርኳችሁ ወርክሾፕ ስለነበረ እዛ ወርክሾፕ ላይ እንግዲህ ምን ያህል ሰው ያገኝ መረጋጋት አለበት እንደዚሁም ፎቶ ፕሮግራም እንደነበረም ሰምተናል እዛ ወርክሾፕ ላይ ስለዚህ በጣም ከብዙ ሰው ጋር ተጨባብጧል ተነካክቷል ማለት ነው ይሄ ሰውዬ ሰውዮ ባለሀብት ነው ስለዚህ ኢንቨስት ያደርጋል የተለያዩ እርዳታዎች ስለሚረዳ በጣም ከብዙ ባለስልጣኖች ጋር እንደተገናኘ ነው ማምነው በዚህ አካባቢ ያላችሁ ሰዎች የተለየ ነገር ሲኖር ባካችሁ ለ8335 ደግመዋለሁ 8335 አሳውቁ ጃፓናዊ ሰውዬ እንግዲህ ይሄንን ይመስላል ታሪኩ ኢትዮጵያ ውስጥ የመጣበት ዋናው ጉዳይ ይሄ ነው ማለት ነው እጅግ አድርጋችሁ ጸልዩ እንጸልይ እና በጣም ነገርየው እየከረረ ስለመጣ ማለት ነው እጃችንን በሳሙና እንታጠብ ደስ የሚለው ምንድነው አሁን ህብረተሰቡ አይጨባበጥም ይሄ ጥሩ ነገር ነው በተቻለን መጠን ደግሞ መንግስት እርግጠኛ ነኝ በዚህ የሚቀጥለው ሳምንት የመሰብሰብና ትምህርት ቤት እንደዚሁም የተለያዩ ቦታዎች ህዝብ የሚሰበሰብባቸው ቦታዎች ይዘጋሉ ብዬ ባለሙሉ ተስፋ ነኝ ያለበለዚያ ወደማይሆን ነገር ስለሚወስደን ማለት ነው አዲስ አውቶች ነን አዲስ መረጃ ካላችሁ ባካችሁ ጻፉልን እዚያ አካባቢ ያላችሁ ሰዎች እናመሰግናለን ሼር ሰብስክራይብ ላይክ አድርጉን በእያላችሁበት ሰላማችሁ ይብዛ ራሳችሁን ጠብቁ እናመሰግናለን ቻው